ያችን ክስተት ትንሽ ላሳያችሁ። የአማራ ክልል ፖሊስ፣ የአማራ ክልል መንግስት በወቅቱ አቶ ተመስገን ነበሩ ፕሬዝዳንት፣ ይሄ ነገር ሊከሰት እንደሚችል ቀደም ብለን እናውቅ ነበርና በተለይ ደግሞ የወያኔዎች ዝግጅት አጠገባችን ስለነበረ እኛ ኦሬዲ ስራችንን ሰርተን ነበር። ምደባ ተካሂዷል። በየድንበራችን ከምስራቅ እስከ ምዕራብ ዝግጅት ላይ ያለ ዝግጅታችንን ጨርሰን እየተጠባበቅን ያለን ነበር ምሽት ላይ ጦርነቱ የተጀመረው። እናም ረዳት ኮሚሽነር ቢሰጥ ይባላል፣ የልዩ ኃይል አዛዥ ነው። ደወለልኝ። አቤ ነው የሚለኝ። አቤ ያለኝ። እኔ ደግሞ ብዙን ጊዜ አንበሳዬ ነው የምለው። ወታደሮች ወይም መሪዎችን ብዙ ጊዜ አንበሳዬ እያልኩ ነው የማዛቸው። እና አንበሳዬ ስለው ጦርነቱ ተጀምሯል አለኝ። እናስ? እናማ ገጥመናል አለኝ። የተነጋገርናቸው ብዙ ወታደራዊ ቋንቋዎች ስለነበሩ በተነጋገርነው መሰረት ቀጥል አልኩት። እሺ አለ። እኔም ወዲያው ለፕሬዚዳንታችን ደወልኩ። በቃ እንግዲህ መቅጠም ነዋ ነው ያለኝ። አቶ ተመስገንም ያዝበለው አለኝ። አሁ እየዋል ነው አለ። አዎ ገጥመናል አልኩት። ከዛ በኋላ እንግዲህ ያው ስራ ነን፣ ሁላችንም ስራ ላይ ነን። ትንሽ ቆይቶ ረዳት ኮሚሽነር ቢሰጥ፣ ረዳት ኮሚሽነር ማለት በፖሊስ ብርጋዴር ጄኔራል ማለት ነው እና ብርጋዴር ጄኔራል እያልኩ ብጠራው ሲለኛል፣ የተለመደ ስም እሱ ስለሆነ እንደገና መልሶ ደወለ። በተነጋገርነው መሰረት እየሆነ ነው አለኝ። የተነጋገርነው እንዲያው ዛሬ ግልጽ ላድርግላችሁ ስላለፈ እዛው ውስጥ ያሉ ከኛ ጋር ቅርበት የነበራቸው በተለይ ደግሞ በዚህ ሁመራ አካባቢ የነበረው የሜካናይዝድ ክፍለ ጦር አባሎች ከኛ ጋር ግንኙነት ነበረን፣ እናጠና ነበር። አንድ ነገር ቢፈጠር እንዴት ከዛ ኃይል ወደ እኛ ማምጣት መሳብ እንዳለብን ኦልሬዲ አጥንተን የጨረስነው ስለነበረ በተነጋገርነው መሰረት ስንባባል እኔና ረዳት ኮሚሽነር ቢሰጥ እንግባባለን። በተነጋገርነው መሰረት እየሆነ ነው፣ ምን ላድርግ አለኝ። ምን ማለት ነው? ብረት ለበስ የነበሩ እዛ ሜካናይዝድ የነበሩ ልጆች በእኛ ልዩ ኃይል ሽፋን እየተሰጣቸው ወደዚህ እንዲመጡ ማድረግና ከመጡ በኋላና እኛ ጋር ከደረሱ በኋላ አዙሮ ወደ ጠላት መደገን ስለነበረ እየመጡ ነው፣ ምን ላርጋቸው አለኝ። አዙርና ወደ ጠላት ደቅን አልኩት። አደረገው። መጀመሪያ ሽፋን እየሰጠን ያወጣናቸው ብረት ለበሶች ከዛ በኋላ እንደገና ለእኛ ልዩ ኃይል ሽፋን እየሰጡን እግረኛው ገባ። ከዛ በኋላ የሆነውን የምታውቁት ነው። ጦርነቱ የተጀመረው በዚህ መንገድ ነበር። እለቱ አይችልም።